ብዙ ጊዜ እኛ ወንዶች አንድ ሴት አብረና ስንኖር አርክሰና ጠለናት ሌላ አዲስ ህይወት ሲጀምር ወይም ሌላ ሰው ሲያነሳት ሌላ ሆና ትታየናለች ወንድሜ እንደዚህ ከመታረግ መጀመሪያ ዋጋ ማወቅ አለብ ከጂህ ወጣ አንዲ ከሄደች ቀለበትህ ከጇ ከወጣ ምንም ለእልት መስላ ብትታይ ያው ተበልታል መጀመሪያ السلام عليكم ورحمة الله وبركاته سلام سلام مرتو چينيت ناچو لي سلام ناچو زاري فكر كجمال حسين يميلون جي لاچو متشالو بزو گزي وندوچ عندن سو يمنا قو كجاچن سيوات عبچانو عندي سيد لج كواند لج من بتات آنو يمتل ليو من يهال كانت من بتاس عن سباتنو تلاكي يمتريون يميلون አምስት ነጥቦችን ይዤላችሁ ዱቅ ብያለሁ ስለዚህ እስተመጨረሻው ሰብስክራይብ በማድረግ እና ቪዲዮ ላይክ በማድረግ ተከታተሉኝ አድስ ከሆናችሁ ልሻለሁ ምርጦች አንደኛውና የመጀመሪያው ሴት ልጅ ጥላህ ከመተህድበት ዋናው ነጥብ ደስታን በማጣት ፍቅራችሁ ያረጀ መስሎ ከታይክ ሁሌም እንደ አዲስ መጀመሪያ ወንዶች አሳደን እናገኛለን አሳደን ካገኘን በኋላ እንደዘውትሮ እንደድሮ ወድሻለሁ አፈቅርሻለሁ ማለትን እንተዋለን እሷ የኔ ናት የትም አትሄድም በማለት በማሰብ ፍቅራችን ደስታ ያጣል ስለዚህ ጥላህ ከመተህድበት አንደኛው ነገር ይሄ ነው ደስታን ስታጣ እንደድሮ ሳትሆንላት ስትቀር በጣም ስሜት ሲቀየርባት ሌላ ሰው ሆነ ከጎና ስትታያት የዛኔ ጥላህ ልትሄድ ትችላለች ስለዚህ ፍቅር አያረጅም ሁሌም አድሱንላት ሁሌም እወድሻለሁ አፈቅርሻለሁ ብትላት ፍቅር ይጨምራል እንጂ ምንም አይቀንስም ስለዚህ ወንድሜ ይሄን ነገር እንዳትሳሳት ጥላ እንዳትሄድ ሁሌ ለሷ አዲስ ነገር መፍጠር አለብ ለሷ አንተ ዛሬም ነገም አዲስ መሆን አለብ ተመልሰናል ወደ ሁለተኛው ነጥብ አልፈናል ሁለተኛው ነጥብና የሁለተኛው ሴት ልጅ ጥላ ከመተህድበት ሁለተኛው ነጥብ ዋጋዋን ካላወክላት ዋጋ ማለት እሷ ላንተ ምን ያህል ልዕልት እንደሆነች እሷ ላንተ ምን ያህል አስፈልጊ እንደሆነች እና ምን ያህል ላንተ ዋጋ መክፈል እንደያዘች ፍቅር ስትሰጥህ ብዙ ነገሮች ዋጋ ትከፍላለች ሴት ልጅ ለወንድ ልጅ ምግብ መስራት አለ ጨርቆችን ማጠብ አለ ብዙ ነገሮች ልክ ብዙ ነገሮች ዋጋ ትከፍልልሃለች የዛን አንተ ሷን ቀጥ ብለህ አታያትም በቃ ዋጋዋን አታቅም ምን ያህል አንተ ስር ሆና ለአንተ ትልቅ እንደሆነች ዋጋዋን አንድ ቀን የምታቀው አንድ ሰው ጋር ሄዳ ካንተ ርቃ ሌላ ሰው አንስቷት ሲንከባከባት ብቻ ነው ስለዚህ ወንድሜ አንተ ጋር ያለች ተንከባከባት አንተ ጋር ያለች ዋጋ እንዳላት ንገራት ትልቅ ዋጋ ላንተ እንዳላት ንገራት ወደ ሶስተኛውና ዋናው ነገር سنአልፍ ወደ ሶስተኛው ነጥብ ሴት ልጅ ጥላህ ከመተህድ ከሚያደርጉ ሶስተኛው ነጥብ ነገ ጥሎኝ ይሄዳል በማለት በራሷ ፍርሃት ካለባት እዚጋ ማየት አለብ ብዙ ጊዜ ወንዶችም ሆነ ሴቶች አንድ ሰው ጥሎን ይሄዳል ብለን ካሰብን አይውት ፍቅር ሊቀጥል አይችልም ታቋርጣውልች ምክንያቱም አንተ እሷ ጋር ሆነ ሌላ የምትመስል ከሆነ እና ህይወታችን ይቀጥላል ብለህ በሷ ልብ ውስጥ ካላስተማም መንካት እሷ ዛሬ ነገ ጥሎኝ ይሄዳል ፍቅር ከሷ ጋር ያለ ከመሰላት በእናንተ ፍቅር ግንኙነት ውስጥ እሷ ፍርሃትና ጥርጣሬ ካላት ሁሌም ቢሆን ጥላኝ ይሄዳል በማለት ስለምታስብ እሱ ጥሎኝ እስተሚሄድ ከመጠብቅ ለምን እኔ አልወጣም ብላ ታስባለች ገባችሁ አይደለ እዚህ ጋር ወንድም እንደዙ ነው አንድ ሴት ጥላይ ተሄዳለች ብሎ ካሰበ ለጊዜው እስተመሰለው ድረስ አብሮሽ ይኖራል አማራጭ አጥቶ ነው የሚቀመጠው ያፈቅርሻል ግንሳ አማራጭ ሲያጣ ካንቺ ጋር ይሁንና ጥሎሽ ነው የሚሄደው ይሄ ማወቅ አለባችሁ ሴትም አማራጭ አጣ በቃ በፍቅር በጣም ተገዳ የሆነ ሰዓት
አብራ ልትቀጥል ትችላለች። አንተ ግልጽ ካልሆንክላት ይኩን ብዙ ይወደዋል ወይ ደግሞ የሚወደው ፍቅረኛ አለው ወይ ሌላ ትዳር አለው ወይ እኔን አይወደኝም ብላ ጭንቅላቷ ውስጥ የምታስብ ከሆነ አንተን ጥላክ ትሄዳለች። ምክንያቱም ፍቅሬ ቋሚ አይደለም እሱ የሚፈልገኝ ለጊዜው ነው ብላ የምታስብ ከሆነ ሴት ልጅ ብዙ ጊዜ የሚፈልጉት አብሯቸው የሚቆይ ለእድሜያቸው ያስባሉ፣ ለሰውነታቸው ያስባሉ። ስለዚህ አቋራጭ ፍቅርን አይጠቀሙም። የሚጠቀሙት ለስሜት ለምናምን እንደዚህ ለጊዜው ሊጠቀሙ ይችላሉ። ግን ባጭር ጊዜ ውስጥ ሴት ልጅ ጭንቅላታቸው የመወሰን ባህሪ ያላቸው። ስለዚህ የመሰላትን ጊዜ አብራ ሆና አንድ ቀን ጥላክ ትሄዳለች። ጥላክ ሳትሄድ በፊት መጀመሪያ ጊዜ ሰጣት፣ ንገራት ጥላሃት እንደማትሄድ እንደምታስፈልጋት፣ ትዳር ይዛችሁ ብዙ ነገሮችን አብራችሁ አርጋችሁ እንደምትኖሩ ንገራት። ከዛም አንተን ትንከባከባለህ እንጂ ጥላህ የትም አትሄድም። ወደ አራተኛው ነጥብ አልፈናል። ሴት ልጅ ጥላህ ከምትሄድበት ነጥብ የአራተኛው ነጥብ ቸልተኝነት። ችላ ካልካት ድሮ በጣም ወድሻለሁ የኔ ማር አዳዲስ ነገር ሰርፕራይዝ ታደርጋታለህ፣ ግን አሁን ዝም ብለህ ራስህንም አትጠብቅም ራስህንም ትጥላለህ። ራስህን ትጥላለህ ስልህ ድሮ በጣም እሷን ለማግኘት ጓክተህ ቆንጆ ሆነ ጸጉሩን አበጃጅተህ ቆንጆ ልብስ ለብሰህ እሷ ጋር ትመጣለህ። አሁን ግን የኔ ናት ብለህ ላብህን ሳትታጠብ ጨርቅህን ሳትቀይር አዲስ ሰው ጋር ለመሄድ ወይ ጓደኛ ጋር ውጭ ለመውጣት የሆነ ነገር ስትጠቀም ብቻ ነው ልብሴን አውጭልኝ እንደዚህ ብለህ ሸዋር ገብተህ ራስን የምትቀይረው ሌሎች ሰው ለማግኘት ወይም ለማሳደድ ስትሄድ ብቻ ነው እንጂ ለእሷ ቆንጆ ሆነ አትታይም። ብዙ ጊዜ እንደዚህ አይነት ነገሮች አሉ። አንድ ሴት ቤታችን ከገባች በኋላ እሷን መንከባከብ ትተን ውጭ ስንወጣ ብቻ ነው የምንዋበው የምናምረው። እስቲ ለሚስቴ ግን ቆንጆ ልሆንላት እስቲ ራሴ ልጠብቅ የለም። ብዙ ጊዜ ሴቶችን ራሳችሁን ጠብቁ ለባላችሁ ቆንጆ ሆኑ እንላለን። ኖ ወንድም ጋር አለ እንዲህ ድሮ እኮ የወደደች ራስን ጠብቀ በጣም አምረ ፏ ብለ ነው ሁል ቀን እሷን የምትገናኛት በዛ ነው የቀረበች። አሁን ያንን ባህሪህን ትተክ ራስህን ጥለ ስታገኝክ በጣም ነው የምትቀየረው። ይሄ ሰው ምን ሆኗል? ይሄ ሰው በእኔ ደስተኛ አይደለም ወይስ ደግሞ ምን እየሆነ ነው ብላ ነው የምታስበው። ስለዚህ ወንድሜ ምንም ነገር ራስህን አትጣል፣ ራስህን ጠብቅ። እሷም አንተን እየወደደች እየጨመረች ነው የምትሄደው እንጂ አትርቅህም፣ የትም አትሄድም ብለህ ራስህንም ጥለህ እሷንም ጥለህ ራስህን ብቻ አይደለም የምትጥለው አንተም እሷን ትጥላታለህ። ራሱን የጣለ ራሱን ያልተንከባከበ ስቲኒ ቆንጆ ምን ለብሰሻል? ኧረ ዛሬ እንደዚህ ምን ሆነሻል ብለህ ሰውነቷን ሙሉ ክፍሏን ሰውነቷን አታይላትም። ምን ቀንሶባታል? ምን አንሷታል? ምን ላርግልሽ ብለህ እንኳ እሷንም አትጠይቅም። ወደ አምስተኛው ነጥብ ስናልፍ አምስተኛውና የመጨረሻው ነጥብ ሴት ልጅ ወንድ ልጅ ጥላ ከምትሄድበት ዋናውና የመጨረሻው ነጥብ ውሳኔ ከሌለህ፣ ወንድ ልጅ ውሳኔ ከሌለው አንተን እሷን ወደፊት ያንተ የማድረግ ልጆች መውለድ አግብተህ ትዳር መያዝ እንደምትችል ራስን ችለህ ቤትን መምራት እንደምትችል ካልነገርካት በሁሉም ነገር ካላሳወቅካት ሴት ልጅ እንደዚህ አይነት ወንድ አይመቻትም። መጀመሪያ አንተ ራስን መቻልና ራስህን ሆነ መገኘት አለብህ። ምክንያቱም በራስህ መተማመን አለብህ። መፍራት የለብም፣ ውሳኔ ማድረግ አለብህ። በራስህ የሆነ ነገር ወስነህ መንቀሳቀስና አላማ ያለህ ወንድ መሆን አለብህ እንጂ አንተን እየወደደች እየቀረበች እድሜዋን ጊዜዋን ካንተ ጋር እየጨረሰች አንተ ለእሷ ወደፊት አግብተሃት ወደፊት ቤት አብራችሁ ሰርታችሁ ወልዳችሁ እንደምትኖሩ ውሳኔ ካላሳየሃት፣ እንደዚህ አይነት ነገሮች ካላሳየሃት ካንተ ጋር እንዴት መቀጠል ትችላለች? ይሄ ሰው ራሱንም አልቻለም፣ ውሳኔ አይወስንም፣ ይሄ ልጅ እንደውም አድጎ አላበቃም ብላ ነው ጥላክ የምትሄደው። ያ ነገር አንተን የሚያደርግህ አንዳንድ ወንዶች አሉ ጭንቅላታቸውን ሳይቸው ትልቅ ሰው ሆነው
አስተሳሰባቸው ህፃን የሆነ ፍርሃት አላቸው ከቤተ ሰብ ራሱ ተለይተው የሚኖሩ የማይመስላቸው ሰዎች ወንዶች ብዙዎች አሉ። ስለዚህ በራሱ ውሳኔ ማይንቀሳቀሰውን ወንድ በጣም ጥላ ልትሄድ ትችላለች። ስለዚህ በራሱ ውሳኔ መንቀሳቀስ አለብህ። እንግዲህ ምርጦቼ ለዛሬ ጅላችሁ የመጣሁት የኔ መስል ነበር። እንደምትወዱት እርግጠኛ ነኝ። እንግዲህ ከተመቻችሁ ላይክ፣ ካልተመቻችሁ ዚስ ላይካችሁንና አስተያየታችሁን እንዳትረሱ። ጀማል ሁሴን ነኝ የናንተው ፍትፈታ። ስለ ፍቅርም ስለ ሁሉም ነገር የማወራላችሁ። የምትወዱኝም ከልቤ ወዳችኋለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ።